ብርድ ልብሱን ገፈገፈ ራቁቴን አሳደርከኝ። ሳል ሊገለኝ ነው። አንተ ገና ትደፋኛል። ዛሬ ደግሞ ገና ካልጋ ሳልወርድ ጭቅጭቋን ጀመረች። ብርድ ልብሱን ገፈገፈ ራቁቴን አሳደርከኝ፣ ሳል ሊገለኝ ነው አለችኝ። ገና በቅጡ እንኳን ሳልነቃ። ድሮ የምትወደኝ ጊዜ የምወዳት ጊዜ እንደዚህ በጧት ሳልነቃ የሚቀድማት ከንፈሬ መሳም ነበር። አሁን ቢሳካላት ቀኑን ነክሳኝ ብትጀምር ደስ የሚላት ይመስለኛል። ሚስቴ ለምን እንደጠላችኝ አላውቅም፣ ግን ጠልታኛለች። ከተጋባን ጊዜ አንስቶ ለኔ ያላትን ፍቅር እየቀነሰች ስትወስድብኝ ይሰማኛል። በየቀኑ ከትላንቱ ያነሰ ትወደኛለች። ጭቅጭቋ ደግሞ በየዕለቱ እየጨመረ አዲስ መልክ እያመጣ የማላውቀው ደረጃ ላይ ደርሷል። ምንም ሳናወራ ምንም ሳንባባል ለጭቅጭቅ የሚሆን ጥሬ ዕቃ ከየት ፈልጋ እንደምታመጣ ይገርመኛል። ለምን አምሽተህ ጠጥተህ መጣ? ማምሸትን ዝም ስል ጭራሽ እየጠጣ መምጣት ጀመርክ? ጠጥተሃል። ድምፅሽን ቀነሰሽ አውሪ። ልጁ ይነሳል፣ ጎረቤት ይሰማናል። ይስማኝ ይነሳ። እኔ እየጠየቅኩ ያለሁት ለምን አምሽተህ ጠጥተህ መጣህ ነው። ሁሌ ጭቅጭቅ ልጨቃጨቅ ደጋርኩኝ። ለምንድን ነው የምትጠጣው? ጠጥተሃል። አፍ እየሸተተኝ ነው። ምናልባት ላቢ ሊሆን ይችላል። ላብ ከዳሽን መጠመቅ ጀመረ። መልስልኝ፣ ንገረኝ። መጠለምን ነው እየጠጣሁ ደስታችንን ለመመለስ የምላት ነገር ሁሉ አዲስ የጭቅጭቅ መነሻ እንጂ መፍትሄ አልሆነም። ለምሳሌ ትላንትና ማታ ስገባ እስኪ ዛሬ እንኳን የባልና ሚስት ወግ በስንት ጊዜ ድረሰኝ ብዬ ድሮ ሳደርግላት ተወዶ የነበረውን ሽቶ ገዝቼላት ገባሁ። አሁን እንደ በፊቱ ስለማታወራኝ ምን አይነት ሽቶ በገዛ እንደሚያስደስታት ማወቅ ስላልቻል ግራ ተጋብቼ ነበር። ኋላ ላይ ሳስበው የድሮውን መልካም ጊዜ ለማስታወስ እሱ ይሻላል ብዬ ከመጋባታችን በፊት ያኔ ተወደውኝ የነበረ ጊዜ ተወዶ የነበረውን ሽቶ በእግር በፈረስ አፈላልጌ ገዛውላት። የተወሰደብኝን የሚስቴን ፍቅር በመልካም ትዝታ ጠረን ጠልፌ ቤቴ ለማስገባት ነበር ሐሳቤ። ደስ እያለኝ ሽቶውን በስጦታ መጠቅለያ አሽጌ የውጭውን በር ከፍቼ እንደገባው ከጎረቤታችን ጋር የምንጋራው በረንዳ አጠገብ ካለው ረጅም የልብስ ማስጫ ገመድ ላይ ከጥግ እስከ ጥግ የተደረደሩ የተሰጡ ማአት የሴት የውስጥ ሱሪዎች ሙታንቲዎች ጋር ተገጣጠምኩ። የባለቤቴን የውስጥ ሱሪዎች የማየት እድል ከገጠመኝ ወራት ቢቆጠርም ቆም ብዬ በማስተዋል ስመለከታቸው የሷ ሳይሆኑ የጎረቤታችን ትራስ እንደሆነ ተረዳው። ቀይ፣ ሰማያዊ፣ ቢጫ፣ ጥቁር፣ ባለአበባ፣ ባለጽሁፍ ምን ሸፍኖ ምን እንደሚያስቀር ግራ የሚያጋባ ከኋላው ገመድ ብቻ የሆነ ከዛ ደግሞ ቁምጣ መሳይ ነገር ዳንቴል፣ ፖሊስተር፣ ጥጥ፣ ራስ ብዙ የውስጥ ሱሪዎች አሏት ብዬ ፈገግ አልኩና ከዛ ደግሞ ለመሆኑ ይሄን ሁሉ አጥባ አስጥታ